ላሳይሽ አስተራብሯል። ዝም በይ ዝም በይ። ወይኔ ያዛት ያዛት ያዛት፣ ቶሎ በይ ያዛት ያዛት። ወይኔ ይዣት ነበር። ቆይ ቆይ تفري هي ነኪው ሾልተ ልጆች፣ የተወሰኑ የሰውነት ክፍሎች በእንግሊዝኛ ምን እንደሚባሉ አሳያቸዋለሁ። ሄድ ሾልደርስ ሚስቴቶስ ሚስቴቶስ ሄድ ሾልደርስ ሚስቴቶስ ሚስቴቶስ አይስ ኤ አሁን ደግሞ እናንተ ታሳዩኛላችሁ። ቢራቢሩ ናይ ነያዛት ያዛት ያዛት፣ ቶሎ በይ